አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ወዲያ ቢላል ቲዩብ ተከታታዮች ከዚህ በፊት እህታችን ፈዲላን አቀርበን ነበር ከዛም በኋላ ግሩፖችን ከፍተን ነበር ያው የተቸገሩበት ችግር ነበር አልহামዱሊላህ ዛሬ የመጣ ነው ደግሞ ይሄ እናንተ ያወጣችሁት ገንዘብ ተሰበስቦ ሞልቶ ያው እነሱም ስካናውን ለመቅረጽ ከዚህ በኋላ ምን ማረግ እንዳለባቸው ወይም ያረጉት ነገር ሊነግሩን ነውና ኢንሻአላህ በመጀመሪያ ሁላችሁም ጀዛከላሁ ኸይር ሁላችሁንም በጣም እናመሰግናለን አሰላሙ አለይኩም እህት ፈዲላ ወአለይኩም ቢስሚላሂ ራህማን ራሂም ወአለይኩም ሰላም ወራህመቱላሂ ወበረካቱ ያለውን ሂደት በትነግሪን ኢንሻአላህ እንዴት ነው ያለው ሂደት በተሰበሰበው ብር ግሩፕ ላይ እንዳየ ነው ወደ 85000 ድርሃም ተሰብስቧልና እስቲ በዚህ ያለሽን አስተያየት እንዴት ነው አሁን ያለው ሁኔታ السلام عليكم ورحمه الله وبركاته ود ወንድሞቼ الحمد لله 85000 ድርሃም ተሰብስቧል በአጠቃላይ ማለት ነው እና ያው አሁን ባለቤቴም ያው ወረቀቱን ጉዳይን ጀምሮልኛል ከዛ በኋላ ደግሞ ወደ ልጄ ወደ ህክምናም ያው ያለብንም ሜዳ አለብን የልጄን እሱን መንከፍላለን ባለቤቴንም ህክምና ከዛም በኋላ መንቀጥላለን እኔም ያመኛል የኔ ህክምና አለ ኢንሻአላህ ቢዝነላህ ከሪም ኢንሻአላህ ሁሉም በሂደት አንድ በአንድ እንተነላለን እንጀምራለን ማለት ነው ኸይር ኢንሻአላህ ሌላው ከዚህ ዋትስአፕ ላይ የሰሙት እንትን ነበር የተላለፈ መልእክት አንቺም ያስተላልፍሽውና የሌላ እምነት ተከታዮች መተው አናግሮሽ ነበርና የምትፈልጉትን ነገር እናደርግላችኋለን እና ብቻ ያው ሃይማኖታችሁን ቀይሩ የሚል አይነት እንትን ብሏችሁ ነበርና እስቲ ምንድነው ስለሱ ብትነግሪኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ ወንድም እህቶቼ በዚህ ያው በዚህ በችግር ምክንያት የመጀመሪያ ግሩፕ ተከፍቶ በዛ ግሩፕ ላይ ኦንላይን ላይ በተለቀቀ ሰዓት አንድ ሰው ያመነም ሰው የለም አብዛኛውም ያሐቃል ሁሉም ሰው መጥቶም ያው ቤት መጥቶ እስከሚያረጋግጥ ድረስ ነው በመሃል አንድ የጴንጤ ነው ተከታይ ናት ደወለችልኝ ና አቤት ሰላም አለይኩም ሰላታይ ሰላም ነሽ እህት ያለችኝ ደና ነኝ እንዴት ናችሁ ደና ናችሁ ባለቤትሽ የልጅሽ ጉዳይ አንቺ ነው ወይ አለችኝ አዎ ስምሽ ፈዲላ ነው የሚባለው አለችኝ አዎ አልኳት በኋላ እኔ ዛሬ ከሰዓት በኋላ መጥቼ አንቺንም ባልሽንም ልጅሽንም ቻርጅ ይልሂድ እና የሚያስፈልጋችሁ ነገር ለክምና ላለባችሁ ወጪ እናወጣለን እና ኢየሱስ ክርስቶስ ያድናል ያው መዳኒቱን ከነሱ ታገኛለሽ ከምንድነው ከቤተ ምንድነው እኔ ያላቀም አይገባኝም እንደዛ ስትለኝ ላኢላሀ ኢላላህ አላሁ አክበር ይሄን አህልኔ ሃይማኖቴን የሚያስቀይረኝ ችግር አልመጣም አልহামዱሊላሂ ረብል ዓለሚን ወገን ለወገን ደራሽ ነው ድረሱልኝ ነው ያልኩት እንጂ እህቴ እንግዲህ መጥፎም ነገር አልናገርሽም ምንም ነገር እኔ አልፈልግም እና ይቅርታ እንዳደውይብኝ ካሁን በኋላ አልኳት አይ ችግር የለውም ቻርች ሄደን ሁሉም ነገር የሚደረግልሽ ነገር ባልሽንም ልጅሽንም አንቺም አንድ ላይ ሆናችሁ ቻርች እኔ መጥቼ ልሰዳችሁ አለች እኔ ይቅርታ እህቴ እኔ መጥፎ ነገር ስለምና መጥፎ ነገር አይናገርም አልሐምዱሊላህ ወርቅና ድንቅ የሆነ ሃይማኖት አለኝ በምንም የማልቀይረው ሃይማኖት አለኝ አልሐምዱሊላህ ረብል ዓለሚን እህቴ ከዛሬም በኋላ እንዳደውይብኝ አልኳት በአጋጣሚ ሆኖ ደግሞ ድምጿ ነበረ አንደኛው ሞባይሌ ተበላሽቶ በሱ ውስጥ ነበር እንደውም ሪኮርድ ልካልኝ ነበር ያን ሪኮርድ አስቀምጨው ነበር እስከ ብዙ ጊዜ በመሃል ያው ስልኩን ተናለ ሪሙቭ አለብኝና ሁሉም ተከነሳሰለብኝ እንጂ ነበረኝ ሱብሃንአላህ በጣም ይገርማል ያው እና የቤት ክራይ የቤት ክራይም ይቸግራቸዋል ልጅ ዘሻል በባዕድ ሀገር ነው ወገን ለወገን ደራሽ ነው አይዞሽ እኛ አረዳሽ አለን አቤት ብለሽ ነበር የሚሰማሽ ጠፋ ለዛ እኛ አለን እኛ ይዘን መተን እንሰዳችሁና የምትፈልጉትን ነገር እናደርግላችኋለን ምንም አይጎልባችሁም አለችኝ እና እቴ እኔም ወደው በጣም ወደው ሃይማኖት አለኝ እኔ ላኢላሀ ኢላላህ በምንም ነገር አልቀይረውም አፉ በእኝና ከዛሬ በኋላ እንዳደውይብኝ አልኳት ከዛም በኋላም ደውላብኝ ማጣቀም
ግን ሜሴጅ አርጋልኝ ነበር። እኔ ስልኩ እንኳን ቢያወጣ አለ ሪኮርድ አለ ግን ተሰንት ነው ሪሙቭ አለብኝ እንጂ ነበር ድምጿ ማለት ነው። ኸይር ኢንሻአላህ አልሐምዱሊላህ ኢኑ ሳንቺም ጠንካራ ነሽ። ሌሎቹን እንግዲህ ጠንካራ ያሉትን ምን ያህል እንደሚያሳስቱ እንግዲህ አላህ ነው የሚያውቀው። ለማንኛውም ወንድም እህቶች ምንም አይነት ችግር በሚደርስብን ጊዜ ኢቭን እርዳታ እንኳን ባናገኝ ለገንዘብ ብለን ዲናችንን መቀየር እንደሌለብን ትልቅ ትምህርት ነው ያስተማረችው እሷና ለፈለገ ችግር ቢሆን እንግዲህ ለዱንያ ብላችሁ አኺራችሁን አትጡ። ይሄ ትልቅ መልእክት ነው። ኸይር ኢንሻአላህ አሁን አልሐምዱሊላህ ሁሉም ነገር ሞልቷል ተሳክቷል። በተለይ ይህንን ስብስብ ላደረጉ ልጆች ይህንን ፕሮግራም መጀመሪያ መተንኛም ስልቀርጽ ከሀሪውን ቲዩብ ጋር አንድ ላይ በመተባበር ነው። እሱ ነው የነገረኝና ያንን ፖስት አይቼ መጥቼ ነው ካረጋገጥም በኋላ ነው እኛም ለውሙ ያደረስ ነው ቢላል ቲዩብ ማለት ነው። እና እስቲ ምንድን ነው የተሰማሽ በተፈጠረው ርብርብ? ከዚህ በፊትም እኛ ለተለያየ ኸይር ስራዎችን እንደዚህ አቅርበን ተሰብስቧል እና የዚህኛው ለየት የሚያደርገው በአጭር ጊዜ ውስጥ ነው ወላሂ በከየ ሀገራቱ ነው እንትን ያለው። እና እስቲ ለእህቶች የምታስተላልፊው መልእክት። ብስሚላሂ ረህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድም እህቶቼ ውድ ቢላሎች እንደገና እህቶቼ ሱመያዎች አድሜዎች በአጠቃላይ እና እህቱ ወንድሞቼ ዱዓ ያደረጋችሁልኝ በእጃችሁም የዘረጋችሁ ያዘናችሁ ሁላችሁም ጀዛችሁን አላህ ይክፈለው። እኔ በሃይማኖቴ ኮራው፣ በሃይማኖቴ በጣም ደስተኛ ሆንኩ። አልሐምዱሊላህ ረቢል ዓለሚን ደረሳችሁልኝ። ከአላህ በታች እናንተ ደረሳችሁልኝ። አኼራ ማዱንያችሁን ብርሃን ይሁን። አላህ ሁሉንም ነገር እንግዲህ የጎደለውን አላህ ይምላው። እኔ ብዙ መናገርም አልችልም። ጀዛችሁን አላህ ይክፈለው። በውጭ ሀገር ያላችሁ፣ በአረብ ሀገር ያላችሁ፣ በሁሉም አገር ላይ ያላችሁ ወንድም እህቶቼ ጀዛችሁን አላህ ይክፈለው። እኔ ተናግሬም አልችለውም አልጨርሰውም። ጀዛኩሙላህ ኸይር። ሚንዳውን ከአላህ አግኙት። ሁላችሁም እንደውም ቢላል፣ ሀሮን፣ ሲዮብ ሁሉም እቤት ድረስ መታችሁም እናንተም ለቀረጻችሁን ጀዛችሁን አላህ ይክፈለው። ጀዛኩሙላህ ኸይር። የኔ በእኔ የደረሰ በማን ማይድረስ አልሐምዱሊላህ ረቢል ዓለሚን። በመጥፎ ነገርም አለመግባታችን ደስተኛ ነኝ። አልሐምዱሊላህ ረቢል ዓለሚን። ሹክረን ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኸይር ኢንሻአላህ። ውድ የቢላል ቲዩብ ተከታታዮች ኢንሻአላህ እንግዲህ ይህንን ይመስላል። ግሩፑም ሲከፈት ወይም ቪዲዮም ሲለጠፍ የሶስት ሰዎችን ህይወት እንታደግ የሚል ነበርና አልሐምዱሊላህ ወላሂ በሁላችሁም ኮርተናል። አላህ ጀዛችሁን ይክፈላችሁ። ባወጣችሁት ገንዘብ እጥፍ ድርብ ድርብ አድርጎ አላህ ይጨምርላችሁ። አላህ ከጭንቀት ያወጣችሁ። የምትፈልጉት በሽታ ካለባችሁ ከበሽታችሁ አላህ ነጃ ያወጣችሁ፣ ችግራችሁን ይቅረፍላችሁ። ትዳር የሌላችሁ ትዳር ይወፍቃችሁ። ትዳር ኑሯችሁ ልጅ የሌላችሁ ልጅ ይወፍቃችሁ። ወላሂ በጣም በጣም የሚያኮራ ስራ ነው የሰራችሁት ሁላችሁም ተባብራችሁ አንድ ላይ። ወላሂ ይሄ የሌላው ሃይማኖት የሚያሳየውን ትብብር ከዛ የበለጠ ነው ያሳያችሁት። እነሱ በገንዘብ ነበር እየገቡ ይህንን ዲንን ሲያስቸግሩ የነበረው እና ያንን ነገር ነው ያሳያችሁት። ኖሯችሁ አይደለም ያደረጋችሁት ሁላችሁም ወላሂ ካለ እንደው በጣም ተቸግራችሁ ካስቀመጣችሁትም ተበድራችሁም የላካችሁ አላችሁና እንግዲህ አላህ ይቁጠርላችሁ። ሌላ ምንም አይባልም። እንግዲህ በወጣ ይተካላችሁ ኢንሻአላህ። እኛም ቢላል ቲዩብ አልሐምዱሊላህ አላህ ይህንን ሰበብ አድርጎ ለዚህ ሰበብ ስላጭንና በዚህ ሰበብ እኛንም ተጠቃሚ እንግዲህ በአጅር ተጠቃሚ አላህ እንዲያደርገን የእናንተን ዱዓ እንፈልጋለን ኢንሻአላህ። በመጨረሻ የምትዩ ነገር ካለ በኋላ ያው ኢንሻአላህ ወይም የምታስተላልፊው መልእክት ካለ እሱን አስተላልፈን ኢንሻአላህ እንዘጋዋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሚን። አሰላሙ ሰላም አለ ያ ነቢያ ረሱላህ ሰለላሁ ዐለይሂ ወሰለም። ወንድም እህቶቼ ጀዛችሁን አላህ ይክፈለው። አው የሰው ቤትም እየሰራችሁ ከመዳማችሁም ተጣልታችሁ የኔ
የኔ ሊንክ ላይ ሆናችሁ አድሚዎች ባጠቃላይ ከስራ ጋር ተወጣጥራችሁ በልበት ቦታ ሁሉ እየሮጣችሁ ባላችሁበት ቦታ እየተቀበላችሁ ወንዶችም ሴቶችም አለልም ወንድም እህቶችም አለልም ለሁሉም ጀዛችሁን አላህ ይክፈለው። አው ልጅ ያጣ ልጅ አላህ ይስጠው። ትዳር የሌለው ትዳር አላህ ይስጠው። የታመመን ካለ አላህ ይፈርገው። ለተጨነቀው መተል መሐመድ ለኔ እንደደረሳችሁ ቢስሚላህ ረህማ ምንም ችግር አይንካችሁ። አው አላህ ቢስሚላህ ረህማ ረህ ወኪልን ካላህ በታች ወኪል ሆናችሁልኛል። አላህ ወኪል ሆንላችሁ። አው ቢላሎች ደግሞ ያው ሰበቡን አድርሳችኋል። ጀዛኩሙላህ ኸይር ሃሮን ዩቲዩብ ሁሉም እንግዲህ ጀዛውን አላህ ይክፈለው። ሹክራን ጀዛኩሙላህ ኸይር ወሰላሙ አለይኩም ወራህመቱላህ ወበረካቱ። ግን ዱአ በዱአ አትርሱኝ። ባላችሁበት ቦታ ዱአ አድርጉልኝ። በአምስት ወር ሰላት ስትሰግዱ በዱአ አትርሱኝ። ሰላም አለይኩም ወራህመቱላህ ወአለይኩም ሰላም ወራህመቱላህ ወበረካቱ። አንቺንም እንግዲህ አላህ አፊያሽን አላህ ይመልስልሽ። ሁሉም ነገር ደግሞ ኢንሻአላህ ተሳክቶ የልጁን ቪዛ ተሰርቶ አንቺን ቪዛ ተሰርቶ ጥሩ ሁኔታ ላይ እንደምትሆን ባጭር ጊዜ ውስጥ እንደምትሆኑ ተስፋ እናደርጋለን ኢንሻአላህ። ቀደም የረሳሁት አድሚናቶች እንደዚህ በሚሰበሰብበት ጊዜያችሁን ሰውታችሁ ወላሂ ሌላ ስራ ሳትሰሩ ይሄንን ስራ ብቻ በመስራት ያደረጋችሁት አስተዋጽኦ ወላሂ ምንም እኔ በቃላት የሚገለጽ አይደለምና ሁላችሁም አድሚናቶች ጀዛከላሁ ኸይር። አላህ ጀዛችሁን በስም አልጠራም። ሁላችሁም በዚህ የሶስት ህይወት እንታደግ ግሩፕ ላይ ያላችሁ ሁላችሁም እንደገና የአድሚናቶችም የሶስት ቤተሰቦች እንታደግ ያለው ላይ አድሚናቶችን ሁላ ወላሂ ቃላት ያጥረኛል። እኛ ማስበልክቱን ብቻ ነው ያስተላለፍነው። ሁሉንም ስራ የሰራችሁት እናንተ ናችሁ። ገንዘቡን መሰብሰብ ገንዘቡን መላክ ያደረጉት እናንተ ናችሁና አላህ ጀዛችሁን ይክፈላችሁ። ላለሁ ኢንሻአላህ በሌላ ኸይር ስራ ደግሞ ኢንሻአላህ አላህ ምን እንገናኝ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የውድ መሻይኾቻችን ደርስ ቪዲዮ የዳዓዎቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? እንግዲያው ሰብስክራይብ የሚለውን በተን በመጫን ተከታታያችን የሆኑ የምንለቀው ቪዲዮ ወዲያው እንዲደርሱ አጠገቡ ያለውን የደወል ምልክት ሁለት ጆሮ እስኪመጣ ድረስ ይንኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።